ኢሰባን መልሶ የማልማት ስራ አላማው ምንድነው? ለምን አላማ ነው የሚሰራው የሚለውን እኛም የሚያደምጡንም ሰዎች መገንዘብ አለባቸው። የዚህ አዲስ አበባን አፍርሶ የመስራት መልሶ መገንባት የማጽዳት ስራ ዋነኛ አላማው ለህዝባችን ከአመታት በፊት የገባነው ቃል አለ። አዲስ አበባን እንደ ስሟ አዲስ እናረጋለን፣ እንደ ስሟ አበባ እናረጋለን፣ ለነዋሪዎቿ ምቹ እናረጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ያ ደግሞ የሚያስከፍለው ዋጋ አለ። አሁን እንዳነሳችሁት ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ አላማው ለህዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ ካፒታል ሲቲዎች ውስጥ አንዷ መሆን አለባት፣ ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው። ፒያሳን ብንወስድ ዝም ብሎ ፒያሳ የሚባል ተረት ተረት ሳይሆን እውነተኛ ፒያሳ እንድትሆን ነው። እውነተኛ ፒያሳ ሆና የአዲስ አበባ እምብርት ሆና የአዲስ አበባ ሴንተር ሆና ያማረች የተዋበች ሰዎች ሄደው ሊያዩዋት የሚናፍቋት ከባቢ እንድትሆን ነው። አሁን በተጀመረው ስራ በእኔ እምነት ከአመት እንደዚህ በኋላ ትክክለኛውን ፒያሳ የምናገኘው አሁን ይመስለኛል። የፒያሳን አክልም ውበት ያለው የአዲስ አበባ ከባቢ አይፈጠርም። ያን ያመጣው ግን አድዋ ሙዚየም፣ መዘጋጃ ቤት መሰራቱ፣ ቸርችል ጎዳና፣ የፍሬንድሺፕ ስኩዌሮች፣ አሁን ደግሞ ሪቨር ሳይዱ ሲገናኙ ነው በሙሉ ፒያሳን ከፍ የሚያደርገው። እነዚህ ዶቶች ለምሳሌ እዚህ አካባቢ ይሄኛው ፓላስ፣ ታችኛው ፓላስ፣ ሳይንስ ሙዚየም ቀላል ስራዎች አይደሉም። ብቻቸውን በጣም በጣም የሚያምሩ ናቸው፣ ግን ካልተያያዙ በስተቀረ የከተማ መልክና ውበት አይኖራቸውም። ዋነኛው አላማው ከተማ ውስጥ የጀመርናቸውን በዶት ደረጃ የሚጠቀሱ ቦታዎች አያይዘን ማንም ሰው ሳንገልጥለት ሳንነግረው የከተማውን ውበት የከተማውን ሲምለስሊ መተሳሰር ማየት እንዲችል ነው። አሁን ሰው ገላጭ ቀር ተቀምጦ ካላስረዳ በስተቀረ ሲፈርስም ሰው አይገባውም፣ ሲሰራም ሰው አይገባውም። ምክንያቱም በተናጠል ያለ ጉዳይ ስለሆነ ተሳስሮ አይታይም። እነዚህን ጉዳዮች ወደ ኋላ መለስ ብሎ ማየት የሚፈልግ ሰው አንደኛ የብልጽግና ሳይሆን ብልጽግና ሳይፈጠር የኢህአዴግ የመጨረሻው ጉባኤ ሐዋሳ ላይ ሲደረግ በሐዋሳ ስታዲየም በመዝጊያው በነበረው ንግግር አዲስ አበባን በሚመለከት የተቀመጠውን ሀሳብ ተመልሶ ሪፈር ማድረግ ያስፈልጋል። የዛሬ 5 ዓመት ተኩል ገደማ። ሁለተኛ ከእንጦጦ ጀምሮ የተሰራው ስራ በዶክመንተሪ በተሰራው ዶቶች የማገናኘት ስራ ውስጥ አሁን የሚባሉት ህልሞች በግልጽ እንዴት ማመላከት እንደተሞከረ ተመልሶ ማየት ይችላል፣ ቪዲዮ ስላለ። ሶስተኛ በቅርቡ ካቢኔ አባላት ስናወያይ እና ዶቶቹን ስናገናኝ ምን አይነት መልክ መፍጠር እንደምንችል ያስቀመጥነውን ዶክመንተሪም እሱም ማየት ይቻላል። ዝም ብሎ በድንገት የተገባበት ጉዳይ ሳይሆን ታስቦበት፣ ታቅዶበት፣ ተጠንቶ የተገባ ስራ ነው። በተደጋጋሚ እንዳነሳሁት አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የክራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው፣ አራተኛ ደግሞ ላንድስኬፑ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል፣ ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው። በተለይ በተለይ ፒያሳ የሚባለው 4 ኪሎ የሚባለው አካባቢ መቼም ስም ከግብር ጋር እንደማይሄድ አንዱ ማሳያ ፒያሳ ነው። እጅግ ኋላ ቀር የሚባል የኑሮ ሁኔታ በከተማችን ውስጥ ካለ እዚህ ፒያሳ 4 ኪሎ አካባቢ ነው። እንደ ሀገርም እንደዚህ አይነት ቆሻሻ ቦታዎች ያሉ አይመስለኝም። ገጠር ያማረ ቤት ላይሆን ይችላል፣ ግን ሰው በየጓሮ ቆፍሮ ሽንት ቤት አለ። እዚህ እንደዛ አይደለም። ሻወር ሽንት ቤት ማለት በጣም በጣም አስቸጋሪ ነገር ነው። ኑሯቸው ስሙ ብቻ ነው እንጂ ኑሮ በጣም አሳዛኝ ነው።
አሁን ያፈረስናቸው ብቻ ሳይሆን ገና ያላፈረስናቸው በጣም ብዙ አሉ። እዛ አካባቢ መታየት ያለባቸው። ሁለተኛው በአላማ ውስጥ ሊታይ የሚገባው ነገር ከተማ ማለት ምን ማለት ነው? ከተማ ሰው በቅርበት ማንኛውም የሚፈልገውን ነገር በአቅራቢያ አክሰስ ማድረግ ካልቻለ ምኑን ከተማ ይባላል? መንገድ ሊሆን ይችላል፣ መብራት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ጤና ተቋማት ሊሆኑ ይችላሉ፣ ልጆቹን የሚያናፍስበት ቦታ ሊሆን ይችላል። በቅርበት የሚያገኝበት ሁኔታ ካልተመቻቸ በቀር ከተማ ማለት የተጠጋጉ ቤቶች ማለት አይደለም፣ የተነባበሩ ቤቶች ማለት አይደለም። ያን የከተማ ስያሜም መያዝ እንዲችል ስታንዳርድ የሚያስፈልጋቸው ስራዎች አሉ። ከመንገድ፣ ከወክዌይ፣ ከፓርኮች፣ ከግሪነሪ፣ ከቀለም ቅብ፣ ከመብራት፣ እነዚያን ነገሮች እየሰራን ካልሄን በቀር የተሟላ የከተማ ስያሜ መያዝ አይችልም። አሁን እዚህ ያለው አመራር በጣም እድለኛ አመራር ነው። አዲስ አበባን በዚህ ደረጃ ደፍሮ መልሶ ለመገንባት የሞከረ እስካሁን ብዙ የለም። የተነካኩ ጉዳዮች አሉ፣ የተለጣጠፉ ጉዳዮች አሉ። ግን አሁን በምንሰራው መንገድ፣ ለትውልድ በሚተርፍ መንገድ፣ ብዙ ሀብት፣ ብዙ ጉልበት፣ ብዙ ፖለቲካ ስራ በሚያስፈልገው መንገድ ተሞክሮ አያውቅም። ይህን ለመስራት እድል ማግኘታችሁ በጣም እድለኞች ናቸው። ስራው የሚነካቸው አካላት አሉ። አንደኛው ባለሀብቶች ናቸው። ባለሀብቶች ኢትዮጵያ ውስጥ ብር ተበድረው ተለቅተው ከዚያም ከዚህም ብለው ህንፃ ስለሚሰሩ ህንፃውን ጨርሶ ከማከራየት ጋር የሚገኘውን ገቢ በሚገኝ ገቢ ደግሞ የባንክ ዕዳ መክፈልን ታሳቢ ያደረገ እንጂ ከህንፃቸው አልፈው አጠቃላይ አካባቢ ላይ ያለውን የውበት ምልከታ ብዙ የለም። ድሮ ሳይሆን አሁንም የለም። ሁሉም ሰው ፎከሱ ቤት ከሰራ ሳሎን ነው፣ ሶፋውን፣ ቴሌቪዥኑን ይሮራጣል፣ እኛ ሁላችን ጨምሮ ማለት ነው። ህንፃ ከሰራም እንዴት ሸንሽኖ እንደሚያከራየው ከሱቅ አንጻር ነው የሚያየው እንጂ ከውበት አንጻር፣ ከከተማ ስታንዳርድ አንጻር ብዙም አይታይም። አሁን ይሄ ጉዳይ ሲመጣ ግለሰቦች ይነካቸዋል። ባለሀብቶች በአንድ በኩል ሌላው ቦታ እንዲፈርስ እንዲገነባ ገንዘባቸውን፣ ማሽናቸውን ያግዛሉ። በሌላ በኩል ደግሞ ህንፃዎቻቸውን እናፈርሳለን፣ አጥሮቻቸውን እናፈርሳለን፣ እንገፋባቸዋለን። እና ዝም ብሎ በቀላሉ ባለሀብቶች የሚቀበሉት ሀሳብ ላይሆን ይችላል። ግን መልእክቴ ባለሀብቶች ለዚህ ከተማ፣ ለዚህ ሀገር፣ ለዚህ ህዝብ የሚከፍሉት ዋጋ አድርጎ ማሰብ አለባቸው። በገንዘብ በጊዜ አጥር በመፍረስ የሚያጋጥማቸውን ነገር በቃ ለሀገሬ የከፈልኩት ዋጋ ነው ብሎ ማሰብ አለባቸው። ሁለተኛው በእርግጠኝነት የምናገረው አጥሩ የፈረሰበት ገባገባ ያልንባቸው ቦታዎች በሙሉ ከሁለት ሶስት ዓመት በኋላ የእሱ ፕሮፖርቲ ቫሊዩ ምንም ጥርጥር የለውም አሁን ካለው በከፍተኛ ደረጃ ሻል ይላል። ቢኮዝ የፕሮፐርቲ ቫሊዩ በራሱ በቤቱ ኳሊቲ ብቻ ሳይሆን ኔበርሁድ ስለሚታይ፣ ኢንፍራስትራክቸር ስለሚታይ፣ የአማረ ስፍራ ከሆነ ሁሉም የተሻለ ዋጋ የሚያወጣ ህንፃ ቤት ይኖረዋል ማለት ነው። በአንድ በኩል ጥቅም አለው፣ በሌላ በኩል ደግሞ የሚከፈል ዋጋ ተደርጎ ቢወሰድ ጥሩ ነው። ሰዎች ለሀገራቸው ህይወታቸውን ስለሚሰጡ የህንፃቸውን አንድ ሰፈር ወይም አጥር ቢያፈርሱ ብዙም የሚገርም አይደለም። መጥፎ የሚሆነው ከአንዱ ግለሰብ ወስደን ለሌላው ግለሰብ ከሰጠን፣ አንደኛውን ጎድተን አንደኛውን ከጠቀምን፣ ከአንዱ ጋር የምናፈርሰው የአንደኛውን ለማሳመር ከሆነ አድሎ ካለ ጥሩ አይደለም። ለሁላችን ውብ እንዲሆን የሚሰራ ከሆነ ግን ለሀገራችን ለከተማችን የሰጠነው ዋጋ ተደርጎ መወሰድ አለበት። ሁለተኛ የሚነካው የመንግስት ቤቶች ነው። የቀበሌ ቤት፣ የክራይ ቤት፣ የፌዴራል መንግስት መስሪያ ቤቶች፣ የአዲስ አበባ ከተማ መስተዳደር መስሪያ ቤቶች፣ የኦሮሚያ ክልላዊ መንግስት መስሪያ ቤቶች ህንፃዎች፣ አጥሮች ሊነካኩ ይችላሉ። ከዚህ ቀደም የለመድነው መንግስት ተቋማት የማይነኩ የማይፈርሱ፣ የግለሰቦችን የምናፈርስ አይነት ልምምድ ስላለ አሁን አመጣጡ እንደዛ ስላልሆነ የመንግስት ተቋማት በግለሰብ ደረጃ በያዙትን ቤት ይሁን መስሪያ ቤት ይሄን ነገር ለመቀበል ይቸገራሉ። የመንግስት ተቋማት በአዲስ አበባ ከተማ ውስጥ ይህንን ፓላስ ጨምሮ ያሉ ቦታዎች ለአዲስ አበባ ህዝብ ምቹ የማይሆኑ ከሆነ፣ የአዲስ አበባን ስታንዳርድ ዝቅ የሚያደርጉ ከሆነ፣ የአዲስ አበባን ልማት የሚያደናቅፉ ከሆነ እንዳለ ሊነሱ ይችላሉ። አጥር ሳይሆን ማለት ነው። የእነሱ ኤግዚስተንስ ለከተማው ተጨማሪ ውበት፣ ተጨማሪ ሀብት፣
ተጨማሪ ጠቀሜታ የሚያመጣ መሆን አለበት እንጂ እነሱ ሰፍተው እነሱ አጥረው ከተማውን የሚያቆሽሽ መሆን የለበትም። በየትኛውም መስሪያ ቤት ያሉ የስራ ኃላፊዎች ይሄን ታሳቢ አድርገው መስራት አለባቸው። ልክ እንደ ክራ ቤቶች፣ ልክ እንደ መብራት፣ ልክ እንደ ቴሌ ያልጠራናቸው መስሪያ ቤቶች መከላከያ ሊሆን ይችላል፣ ኢንሳ ሊሆን ይችላል፣ አየር መንገድ ሊሆን ይችላል፣ አቪዬሽን ሊሆን ይችላል፣ ወይም የብልጽግና ፓርቲ መስሪያ ቤት ሊሆን ይችላል። ማንኛውም ሰው መገንዘብ ያለበት የከተማውን ውበት በሚያበላሽ መንገድ የነሱን አጥርና ህንጻ ማቆየት እንቸገራለን። ይህን ተገንዝበው ተባባሪ መሆን አለባቸው፣ ባለቤት መሆን አለባቸው። ሶስተኛ የሚነካው የእናንተን ከፍተኛ ጥንቃቄ የሚያስፈልገው በሪፖርታችሁ እጅግ የሚያኮራ ስራ የተሰራው ደሃ ሰዎች፣ እጅ አጠር ሰዎች የዕለት ጉርስ ፈልገው ልጆቻቸውን ራሳቸውን የሚያሳርፉበት ቦታ የሚሹ ላስቲክ ቁርቁሩ በጣም አናሳ በሆነ የኑሮ ዘ የሚኖሩ ሰዎች ይነካል። እዚህ ጋር ሁላችሁም ሪፖርታችሁ እንዳቀረባችሁት አሁንም አደራላችሁ የምፈልገው የምናለማው ልማት ደሃን የሚጎዳ ደሃን የሚያስለቅስ በተለይ በተለይ እናቶችን የሚያስለቅስ መሆን የለበትም። እንደዛ ከሆነ ዋጋ የለውም። እናቶች እና እጅ አጠር ሰዎች ከነ ቆሻሻውም ቢሆን ጎረቤታቸውን ሊፈልጉ ይችላሉ። በማይመች የኑሮ ሁኔታ ውስጥም ቢሆን አብረን ኖረናል እና ባንለያይ ሊሉ ይችላሉ። እሱም ማሳመን ነው። የትም ቦታ ጎረቤት ሊያበጅ ይችላል። ግን የኑሮ ደረጃቸው ከነበረበት ትንሽ ሻል የሚል ቅድም አዳነች ባነሳችው መንገድ ሽንት ቤት ኑሯቸው ቤት ጸዳ ያለ ኑሯቸው ሻል እንዲል እናንተ እንደ የስራ ኃላፊ ብቻ ሳይሆን እንደ አባትና እናት እንደሚጦር ሰው በከፍተኛ ኃላፊነት መስራት ይኖርባቸዋል። እስካሁን ያለው ስራ በጣም በጣም አስደሳች ነው። ይሄን የሚያክል ሺህ ሰው በዚህ መንገድ ቤት እንዲያገኝ ከኑሮው ከነበረበት ሁኔታ ከፍ እንዲል መደረጉ በጣም ጥሩ ነው። ይሄ ግን የከተማው ስራ ብቻ አይደለም። ከተማው ካሰማራ በኋላ ወደ እናንተ ክፍለ ከተማ፣ ወደ እናንተ ወረዳ፣ ወደ እናንተ ቀበሌ ሰዎቹ ሲመጡ እዛ የሚደረግላቸው ሰርቪስ ነው የከተማውን ስራ ትክክል የሚያደርገው። ከተማው ቤት ገንብቶ ሰጥቶ ሊሆን ይችላል። ቀበሌው ግን እየሄደ የሚያይ ከሆነ፣ ጎረቤት እየሄደ የሚያይ ከሆነ፣ የሚያበረታታ ከሆነ፣ መጥተውም ደግሞ በኋላ ሰፈራቸው እንዴት እንደለማ የማየት እድል ካገኙ ሰዎች ልማት አይጠሉም፣ ለውጥ አይጠሉም፣ ሬዚስት ያደርጋሉ። እሱን እያሳዩ እያስተማሩ መሄድ ያስፈልጋል። ባለሀብት፣ መንግስትና እጅ አጠር ሰዎች ላይ ይሄንን ጥንቃቄ ካደረግን አላማው ጥሩ ስለሆነ አሁን በጀመራችሁት ብርታትና ጥረት የተሻለ ስራ ልንሰራ እንችላለን። ስራዎቻችን ደግሞ ከተወሰነ ጊዜ በኋላ አፍ አውጥተው ስለሚናገሩ በዚያው ልክ ደጋፊ ይኖራቸዋል። የአዲስ አበባን ህዝብ በጣም በከፍተኛ ደረጃ ማመስገን እፈልጋለሁ። እኔም ከወሬው አንጻር፣ ካሉባልታው አንጻር፣ ከጩኸቱ አንጻር ስራ ባልሰራን ነበረ። ግን ህዝቡ የተወሰነ እምነት ስላለው በእኛ ላይ ተባባሪ እንጂ አደናቃፊ አይደለም እና ምስጋና ይገባዋል። የበለጠ ደግሞ ሰርተን እናኮረዋለን። አሁን እኛ ህዝብ የምናመሰግንበት ህዝብ እኛ የሚያመሰግንበት አለም የጋራ ፕሮጀክት ነው፣ የጋራ ስራ ነው። ግን አንዱ በአንዱ እንቅፋት እንዳይሆን ህዝቡ አሁን በጀመረው መንገድ እያገዘን ከቀጠለ ካለምን ጥርጥር ሰርተን ውጤት ማምጣት እናኮረዋለን እና ህዝቡ ግን ከወዲሁ ለነበረው ትብብርና እምነት ከፍተኛ ምስጋና ማቅረብ እፈልጋለሁ። ሁለተኛ የአዲስ አበባ ቲም በጣም በጣም ነው የሚያስደምመኝ። እኔ ለእኔ የእናንተን አላቅ በማደርገው ክትትል በየመንገዱ ቆመው ሳይ መሪዎች ምን ያክል ውስጤ እንደሚነካ ነግራችሁ አልችልም። እንደዚህ 4 ዓመት 5 ዓመት ወሬውን ቀንሰን ሰርተን ቢሆን ምን ልናመጣ እንደምንችል አስቡት፣ የባከነውን ጊዜ እና ቲሙ በጣም በጣም ተስፋ ሰጪ ነገር ላይ ነው ያላችሁት።